ሁሉም ሰላም ነው እግዚአብሔር ይመስገን አዲስ ቪዲዮ ይዤላችሁ መጣሁ ዛሬ ካሁን በፊት የሰራኋቸው በርካታ ቪዲዮዎች አሉ እነሱ ቪዲዮዎች አማን ኦፊሻል የሚለውን በተን ክሊክ በማድረግ መመልከት ትችላላችሁ በተለይ ለዩቲዩበሮች እንደ ፕሮፌሽናል ቪዲዮ ኤዲት እንደምናደርግ እሱን ሰርቻላችኋለሁ እሱን ተመለከቱታላችሁ ብዬ ተስፋ አድርጋለሁ ስለዚህ አማን ኦፊሻል የሚለውን በተን ክሊክ በማድረግ በርካታ የተሰሩ ቪዲዮዎች አሉ እነሱን መመልከት ትችላላችሁ በነገራችን ላይ ጥሩ ቪዲዮዎችን ለመልቀቅ ዝግጅት እያደረኩ ነው ያለሁት ስለዚህ እሱንም ነገር ያው በተቻለኝ አቅም ጥሩ ነገሮችን ለመስራት እሞክራለሁ ማለት ነው ስለ ስልክ ጠለፋ ለመልካም ነገር እንድታቁ ስለተፈለገ ብቻ ዋትስአፕ ትሪክ ቲፕ እና የመሳሰሉትን ሰርቻለሁ እሱን ታያላችሁ ተስፋ አድርጋለሁ ዛሬ በአዲስ ቪዲዮ ነው የመጣሁት እሱ ቪዲዮ ምንድነው ስልክ ብቻ አይደለም የሚጠለፈው ስልክ ብቻ አይደለም ካሜራ የሚጠለፋል ስለዚህ ካሜራን እንዴት መጥለፍ እንችላለን የሚለውን አሳያችኋለሁ ማለት ነው ይሄን ስናደርግ ለመልካም ነገር ነው የምናደርገው ሁሉንም ነገር እንድናቀው ስለተፈለገ ወይም እንድታቁ ስለተፈለገ ብቻ ነው አፕሎድ ማድረገው እንጂ ለመጥፎ ነገር የምትጠቀሙት ከሆነ ቶታሊ ይሄንን ነገር አቆማለሁ ማለት ነው ስለዚህ ያላችሁን አስተያየት ኮሜንት ላይ ጻፉልኝ እንዲሁም በርካታ ነገሮችን ኮሜንት አንብቤ በርካታ ነገሮችን ለመስራት ራሴን አፕዴት ለማድረግ ደግሞ ከፍተኛ የሆነ አስተዋጽኦ ስላለው እንደዛ ታደርጋላችሁ ማለት ነው ነባሪ ቻናል ላይ ኮሜንት ሼር አድርጉልኝ አዲስ ወደዚህ ቻናል የመጣችሁ ደንበኞች ካላችሁ እንኳን ወደ አማን ኦፊሻል በሰላም መጣችሁ ቻናሉን ሰብስክራይብ በማድረግ አዲስ ትኩስ የመለቃችሁ መረጃዎች ይደርሳችኋል ማለት ነው እንዲሁም የኖቲፊኬሽን ቤሏን ክሊክ ማድረጋችሁን አትርሱ ስለዚህ ቀጥታ ወደ አፕሊኬሽኑ ገብተን ምን ተገብረው ይሆናል ቪዲዮን ከፕሌይ ስቶር ላይ ነው የምናወርደው ፕሌይ ስቶር ላይ ሰርች እናደርገዋለን ሳይቺዝ ይላል የአፕሊኬሽኑ ስም ኖርማሊ ካሜራን ለመጥለፍ ለዛ ፐርፐዝ የተሰራ አፕሊኬሽን ነው የቅርብ ጊዜ 50k ዳውንሎድ ነው ያለው እሱን እናያለን ማለት ነው ፕሊዝ ግን አንድ ነገር የምላችሁ ይሄን ስትጠቀሙ ለራሳችሁ ሴፍቲ ፎር ሴኩሪቲ ፐርፐዝ ከሆነ እናንተ ምን ሬንጅ ላይ ያላችሁት የሚለው ካሜራው እየቀረጸ ያለውን አካባቢ ትለዩበታላችሁ ማለት ነው ይሄን ለጥሩ ነገር ተጠቀሙበታላችሁ ከዛ ባለፈ ከስልክ ላይ መጥለፍ ስለሚቻል ስልኩን ሁለቱንም አፕሊኬሽን በመጫን መጥለፍ ይቻላል እሱን ቪዲዮ ላይ አብረን እንከታተለው ይሆናል እሺ ጓደኞቼ እንደነገርኳችሁ ዛሬ ለጠልፍ ያሰብኩት ካሜራ ነው ካሜራ መጥለፍ አለብኝ ብዬ ሳስብ እንግዲህ አፕሊኬሽን ያስፈልገኛል በስልኬ ማለት ነው ከፕሌይ ስቶር ውስጥ ነው ማውርደው ቀደም እንደነገርኳችሁ ከየት ማውረድ እንዳለብን ጠቆም አድርጌያችሁ ነበር ፕሌይ ስቶር ላይ ሳይቺዝ የሚል ካሜራ አለ ሳይቺዝ ካሜራ አይደለም ኖርማሊ ግን ሳይቺዝ ብላችሁ ልክ እዚህ ከምታት ማለት ነው ሰርች ታደርጋላችሁ ከዛ በኋላ ዳውንሎድ ኢንስታል ትሉታላችሁ ማለት ነው ኦኬ ቀጥታ አፕሊኬሽኑ ስትከፍቱት እንደዚህ ነው የምታገኙት ልክ እንደዚህ ነው ሳይቺዝ የሚል ነገር ይመጣል ሉክ እዚህ ጋር ቴክ ሪሞት ግሩፕ ፒክቸርስ ኤንድ ቪዲዮ ዩዚንግ two phones ይላል no internet connection is needed ነው የሚለው ምንም አይነት ኢንተርኔት ኮኔክሽን አያስፈልገው ስለዚህ ሁለት ስልኮች ነው የሚያስፈልጉን ማለት ነው አንደኛው ጠላፊ ነው አንደኛው ተጠላፊ ይሆናል ማለት ነው ሁለት ስልኮች ሲያስፈልጉ ሁለቱም ላይ የሳይቺዝ አፕሊኬሽን መጫን አለበት እሱን ነው እዚህ ጋር የሚያመለክተን ከዛ በኋላ ስኪፕ ማለት ይችላል እዚህ ላይ ግን ብናነበው ጥሩ ነው እየገለበጥን እናነበዋለን ማለት ነው እዚህ ጋር ከዛም ነው first open ሳይቺዝ on both phones ነው የሚለው ሁለቱም ፎኖች ላይ መክፈት አለብን ከዛ በኋላ
ስልኩ ፎኑ ላይ አፒር ወይም ሜን ስክሪኑ ላይ አፒር እስከሚያደርግ ድረስ እስከሚመጣ ድረስ እንጠብቀዋለን ነው የሚለው። እዚህ ጋር ፒክቸሩ ላይ እንደምናየው የሚያሳየን እሱ ነው። ከዛ በኋላ ሁለተኛውን ስንገለብጠው ደግሞ after you see the device click connect ይላል። እንግዲህ ዲቫይሱን ካያችሁት በኋላ ኦን ሜን ስክሪን ላይ ፎኑን ካያችሁት በኋላ ነው የሚለው ክሊክ ኮኔክት ትሉታላችሁ ነው የሚለው። a live preview screen will be opened ይላል and pictures will be saved on both phones። እንግዲህ እንደዛ ነው የሚለን። ኮኔክት እናደርጋለን። ኮኔክት ስናደርገው ግን አንድ ነገር ልብ ማለት ያለባችሁ እኔ አሁን በስልክ አላሳያችሁም። ምናልባት እናንተ ኮሜንት ላይ ታስቀምጡልኝና የሚያስቸግራችሁ ነገር ከሆነ ኮሜንት ላይ አስቀምጡልኝ ነግራችኋለሁ ማለት ነው። ወይንም ደግሞ ቪዲዮ ሁለት ፎን ይዤ እሰራላችኋለሁ። ግን ወይም ልንገራችሁ፣ አንደኛ አፕሊኬሽኑን እወቁት፣ እዩት። ሁለተኛ አሁን ያልኳችሁን ተከትላችሁ ኮኔክት አድርጉ። ኮኔክት ስታደርጉ ግን የምትጠልፉትን ስልክ አይደለም ኮኔክት ብላችሁ ትእዛዝ የምትሰጡት። ኮኔክት የምታደርጉት የራሳችሁን ነው። የምትጠልፉበትን ስልክ ላይ ኮኔክት ስትሉት ያኛው ዌይት ያደርግና ሁለቱም የካሜራ ምልክት ይከፍታሉ ማለት ነው። እኔ አሁን የምላችሁ በትክክል ባላሳያችሁ ማለት በኢሜጅ መልኩ ባላሳያችሁም በቪዲዮ አስደግፊ ባላሳያችሁም የምነግራችሁ ነገር በትክክል ብትተገብሩ ራሱን ትሰሩታላችሁ ማለት ነው። ስለዚህ ኮኔክት የምትሉት የእጃችሁ ስልክ ላይ ያለበትን ነው። እጃችሁ ላይ ያለውን ስልክ ነው ኮኔክት የምትሉት። የምትጠልፉትን ትተውታላችሁ ማለት ነው። ልክ እዚህ ጋር ስክሪኑ ላይ እንደምታዩት ኦኬ። እዚህ ጋር አሁን እኔ ደን በለው አያችሁት። አሁን እዚህ ጋር ካንት ፋይንድ ኤኒ ዲቫይስ ነው የሚለው። ሰርች ኒርባይ ዲቫይስ ነው። ቅርብ ያለ ዲቫይስ ካለ ሰርች ያደርግልናል ማለት ነው የሚለን። እዚህ ጋር ዲቫይስ ሲያገኝ ኮኔክት የሚል ነገር ይመጣል። ስለዚህ ይሄ ነው ያለው መረጃ። በነገራችን ላይ ምንም በጣም ማንኛውም ሰው ሊሰራው የሚችለው ነገር ነው። በጣም ኮምፕሌክስ ነገር አይደለም፣ ውስብስብ አይደለም። ጀስት መረጃውን ጠቆም ለማድረግ ያክል እንጂ ከባድ ነገር ሆኖ አይደለም። ይሄ ቪዲዮ ብዙ የሚያሰራ ነገር አይደለም። ነገር ግን መረጃውን ለማድረስና አፕሊኬሽኑን መጠቀም ትችሉ ዘንድ ነው ይሄን ቪዲዮ የሰራሁላችሁ። ሪመምበር ይሄን ቪዲዮ ስትጠቀሙ ለመልካም ነገር ተጠቀሙበት። በተለይ ውጭ ሀገር ያላችሁ ሴኩሪቲ ካሜራ ያለበት አካባቢ ምናልባት አይፒ አድሬስ ካለው በሱም ኮኔክት አድርጋችሁ ያ ካሜራ የትኛውን አካባቢ ነው እየተቆጣጠረ ያለው፣ እኔን ታርጌት አድርጎኛል ወይንስ አላደረገኝም ብላችሁ የምትለዩበትም ይሆናል ብዬ ስላሰብኩኝ ነው ቪዲዮን የሰራሁላችሁ። ብዙ ሰዎች ቪዲዮን እንደሰሩት ተስፋ አድርጋለሁ። እኔም የበኩሌን ማሳወቅ ስላለብኝ ነው። ያወቅኩትን ነገር ማሳወቅ ደግሞ ሰብአዊነት ነው። በዛ መንገድ ነው የምንረዳው። ፕሊዝ ግን ከስልክ ላይ የምንጠልፍ ከሆነ ግን ለመልካም ነገር መጥለፍ አለብን። ለክፉ ነገር እንዳታደርጉት። ጀስት ሁሉ ነገር ማወቅ ስላለብን ነው። እናንተ ለጥሩ ነገር የምታውሉት ቢሆንም ሌላ መጥፎ ነገሮች ካሉ ግን መጥፎ ሰዎች ካሉ የእናንተንም ስልክ ጠልፈው እንደዚህ ስለሚያደርጉ ጥንቃቄ እንድታደርጉ ብቻ ነው ይሄን ቪዲዮ የሰራሁላችሁ። ከዚህ በተረፈ የቻናሌ ቤተሰቦች ያለኝ መረጃ ዛሬ ይሄ ነው። በጣም ግርና የሚያስቸግራችሁ ነገር ካለ ኮሜንት ላይ ጻፉልኝ። ቪዲዮን አጠር ባለ መልኩ እንደዚሁ በሁለት ፎን ኮኔክት አድርጌ ላሳያችሁ እችላለሁ። ለጊዜው በስልኬ ያው ሃንድ ስለሆነ ሌላ ስልክ እና ሌላ ተጨማሪ ካሜራ ስለሚያስፈልግ ስላልተመቸ ነው እንጂ ይሄን ነገር ማቅረብ ይችል ነበር። የቻናሌ ቤተሰቦች ሌሎች ይማሩበታል ብላችሁ የምታስቡ ከሆነ ሼር አድርጉት። ላይክ እና ኮሜንት ማድረጋችሁን አትርሱ። አዲስ ሰዎች ካላችሁ ደግሞ አዲስ ሰዎች ቻናልን ሰብስክራይብ ማድረጋችሁን አትርሱ። ኖቲፊኬሽን ቤሏንም እንደዚሁ ክሊክ አንዴ በመጫን ትኩስና አዳዲስ የምለቃቸውን የቴክኖሎጂ መረጃዎች፣ ሌሎች አዝናኝና
ሌሎች ለእናንተ መድረስ ያለባቸው መረጃዎች አርሳችኋለሁ ማለት ነው። የተከበራችሁ የቻናሌ ቤተሰቦች እንዲሁም ውድ ኢትዮጵያውያን እስካሁን ያለ መረጃ ይሄን ነው። ወደፊትም ሌላ ጠንካራ ያለ መረጃ ጥሩ ጠቃሚ መረጃ ይዤ እስክመለስ ድረስ መልካሙን ሁሉ ተመኘሁላችሁ። ባይ ባይ።